ፍቅር ወድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ምን እንደምልህ ሁሉ ግራ እየገባኝ ነው። ብቻ ላለፉት ትንሽ ቀናት ለእናንተ ቪዲዮ አላደረስኩም ነበረ። ሁላችሁም ታውቃላችሁ፣ ቢያንስ ስንት ቀን ይሆነኛል ልጁ? አስር ቀን የመጨረሻው ቪዲዮ እንትን የሃይማኖቱ ጉዳይ ነው። የሃይማኖት ቢያንስ የሆነ ቪዲዮ ሰርች ይላችሁ ብዙዎቻችሁ ወዳችሁት ነበር። ሀገር ነው ይህን ያክልም እንትን ይወጣል ብዬ አላሰብኩም ያለ መዋሸት። ከዛ በኋላ ትንሽ የሆነ የተደባበርንበት ፓርት ነበረ። አሁን ነገሩ ቢያንስ በጣም ከፍተኛ ደረጃ የወጣው ማሪና ከስንት ቀን ነው? ከአራት ቀን ነው? ከአምስት ቀን በፊት የሆነ ቪዲዮ ለቃለች። ምንድን ነው እሱ የሚለው ከልጅ ቶፊቅ ፍቅር ይዞኛል የሚል ቪዲዮ ነው። እሱ ደግሞ ሲደረግ ያው ቲክቶክ ዩቲዩብ ላይ ታውቃላችሁ ይቆራረጣል፣ ብዙ ቦታ ላይ ተለቀቀ። ቢያንስ እሱና እኔ ከዛ ጋር በጣም እንትን አለ። ልጅቱ በእርግጥ የሰራችው እንደ ፕራንክ ወይም እንደ ቀልድ አድርጋ ነበረ፣ ግን ያው እሱም በዛ አላሰበው መሰለኝ እኔ ጋር ደውሎ ጓለ። ከዛ አይ እንደዚህ ነው እሷ ለፕራንክ ብላ ነው እንጂ በዚህ ግንኙነት ኑሮን አይደለም። አንተም ስታየው እስከዛሬ የነበረው ቪዲዮ እንደዚህ ነው፣ በአንድ ስንሰራ ከጀርባችን ነበር። እንዴት እንደዚህ ታስበዋለ ምናምን ብለን ያው እኔም ጋር ሆነ የተለያዩ መልሶች ተመላለስን። እዛ እሷም ፕራንክ ነው ምናምን ብላ ሌላ ቪዲዮ ለቃለች መሰለኝ። አንተ ሌላ ቪዲዮ ለቃለች ምንድን ነው? እህቷን ያሚነ ዮሐንስ እና እህቴ ናት። እዚህ ጋ እንትን አለ መሰለኝ ያሚ ክፍትን እና እህቴን አመጣው ምናምን ብላ ይቅርታ ጠይቃ፣ በዛም የኛውን ያለችው ውሸት መሆኑን ተናግራ ነበረ። እንዳታብዙ ትንሽ ቅድም የዋጥኩት ይህንን ይማረራል። እና እህቷ ጋር ይቅርታ እየጠየቀችበት ቪዲዮ ላይ ብቻ ውሸት ነው፣ ይህም ፕራንክ ነው፣ ቶፊቅን አፈቅረዋለሁ ወይም በግንኙነታችን ወይም እስከ ዛሬ የነበረው ፕራንክ አይደለም ምናምን ያልኩት ውሸት ነው ምናምን ብላ ለቃለች። ልጅየው በዛ እንትን ብለዋል። እኔ ጋ ያው እንደነገርኳቸው ደወለልኝ። እንዲህ ሲለኝ አይ እንደዚህ አይደለም አንተ ይህ ሁሉ ጊዜ እያወቅህ እንዲህ እንደዚህ ተጠረጥረኛለህ ብለን ያው ወንድ ልጅ ናቸው የሆነ ነገር ሲናገራቸው የሆነ ትነጋገራላችሁ። እኔ በኖርማል እንደዚህ ብዙ ጓደኛ ነን፣ ብዙ ጊዜ ያሳልፈናል የተለያዩ ቦታዎች። በቃ በዚህ ደረጃ አልጠበቅኩትም። ትላንት ወዳ ነው ከስንት ቀን ከአራት ቀን ከአምስት ቀን በፊት ፍጥሪያ ጠርተኛለች። ማሪና ፍጥሪያ ና ቶሎ ብላ ጠራችን። ከዛ በኋላ ሄድኩ ፍጥሪያ እንትን አለ ጓደኞቹ ደውለውለታል። ገብታችኋል? አሁን ማሪና እና እኔ በዛ ባሳለፍናቸው ጊዜያት እንደ እህት እንደ ወንድም ነው፣ ወይም ፍሬንድሽፕ ወይም ጓደኛ ነን። ጓደኞቻችሁ ጋር የሆነ ትጠራራላችሁ። እናንተ እኮ አንድ ሴት ጋር ብቻ የምትቀራረቡ ግዴታ ፍቅረኛ ሆናችሁ አይደለም። ምን ልበላችሁ፣ እንደ ጓደኛ የምትታዩ ሰው ይኖራል። በአንድ እናንተ አሁን በራሳችሁ በኩል የሆነ ጓደኛ አይኖራችሁም፣ በግዴታ ሰው ጋር በፍቅር አትተያዩም። በዛ ሙር ነው። ስለዚህ ማፍጠር ያለችኝ ጠራችኝ፣ ሄድኩኝ። አጋጣሚም ደግሞ ቤቷ አልነበረም። ቤቷ ቢሆን እሺ በሌላ ይጠርጥር፣ ውጭ ላይ ነው፣ ህዝብ ፊት ነው። አፈጠርን። እዛ ደወለልኝ። እዛ በቃ እገላለሁ ምናምን ብሎ እንደዚህ አለ። እዛ እኔማ አንተ ምንድን ነው እንደዚህ ቀልድ? በቃ ምን ልበል፣ ፍጥሪ ያጠራችኝ ሄድኩኝ። ስለዚህ እንደዚህ በጣም እንትን ሲል እኔ መለስኩ። ልብት እኔ በሌላ አላሰብኩትም። በቃ ስንገናኝ እናወራለን ብዬ ነው የዘጋሁት። ከዛ ሽቢ ወደ ሰፈር መጣውና ሰፈር ላይ ፓርኪንግ አለ። አጋጣሚ እኛ ሰፈር ላይ የሚሰራ መንገድ አለና ብሎኬት እንሰራል ብለው መኪና ማግባት አይቻልም። ፓርኪንግ አቁሜ ወደ ሰፈር እየገባሁኝ ጭቃው ጋር ስደርስ እዛ የሆነ አናገሩኝ። አቤት ብዬ ስዞር ምን እንደሆነ አላውቅም፣ እዚህ አካባቢ ላይ ነው። በቃ ሲመታኝ ወደኩኝ፣ ራሴን አላውቅም ነበር። ከዛ በኋላ ከደበደብኩበት አምስት ስድስት ሆነው ናቸው። እኔን አታውቀኝም፣ በቃ ሌላ ሰው ሊሆነብኝ። እኔ ያ ጓደኛ አብሮ የበላን አብሮ የጠጣን
ያ አልመሰለኝም። ከዛ በኋላ እንደዛ አድርጌ እዚህ ጋር ሲመጣ አይኔን በብረት እዚህ ጋር እጄ እንደምታዩት እዚህ አካባቢ ፈነካከተኝ። እዛ አጋጣሚ የሆነ ባለ ባጃጅ ከዚህኛው መስመር የሚመጣ ነበር። ሲያበራባቸው እየሮጡ ሄዱ፣ ሆስፒታል ወሰዱ። እዛ ለትንሽ ሰዓታት ራሴን አላውቅም ነበር። ጓደኞቼ ተጠርተው ምን ብለው ስልኬን ሁሉ ያለኝ በቃ ንብረቴን ወስደውታል። የሚገርማቸው ብርም ስልክን ወሰዱት። እኔ ስለ ስልኩ ስለምኑ ምንም እንትን አላለኝ ነበር። ጓደኛችሁ ነው እንደዛ ቢያንስ ቪዲዮ ስንሰራ አብሮ ባይኖር አብሮ ባይበላ አብሮ ባይጠጣ ታውት እኛ ጋር ባይሆን እኛ ጋር ሰርታ እሱ ጋር ነው የምትሄደው። በእርግጥም አሁን ኖርማል እናንተ ለምታውቅ ከውጭ ናችሁ ቪዲዮ ፕራንክ ነው ስንላችሁ ሁሉ ያላመናችሁ አላችሁ። ግን እንጃ ብቻ እንደዚህ ምን ለማለት እንደምፈልግ እንጃ የምናገረው ሁሉ ነው የጠፋኝ። አይ ችግር የለውም። እኔ ልጁን የሆነ ነገር ማስደረግ ምናምን አላቃተኝም። ግን አይ ጓደኛ ላይ ሆናችሁ ታውት እኛ ጋር ባይሆን እኛ ጋር ሰርታ እሱ ጋር ነው የምትሄደው። በእርግጥም አሁን ኖርማል እናንተ ለምታውቅ ከውጭ ናችሁ ቪዲዮ ፕራንክ ነው ስንላችሁ ሁሉ ያላመናችሁ አላችሁ። ግን እንጃ ብቻ እንደዚህ ምን ለማለት እንደምፈልግ እንጃ የምናገረው ሁሉ ነው የጠፋኝ። አይ ችግር የለውም። እኔ ልጁን የሆነ ነገር ማስደረግ ምናምን አላቃተኝም። ግን አይ ጓደኛ ላይ ሆናችሁ ሶፍት ስቴስ ለማንኛውም እንደዚህ የሆንኩት በቃ ለእናንተ ቪዲዮ ያላደረስኩላችሁ ወይም ያልሰራሁላችሁ በዚህ ምክንያት ነው። ይህ እንድታውቁ ስለፈለግኩ ነው። እኔ አልሐምዱሊላህ ተሽሎኛል። አሁን የመጀመሪያው ከነበርኩበት ምናምን አሁን ደህና ነኝ። ፓርኪንግ አቁሜ ወደ ሰፈር እየገባሁኝ ጭቃው ጋር ስደርስ እዛ የሆነ አናገሩኝ። አቤት ብዬ ስዞር ምን እንደሆነ አላውቅም፣ እዚህ አካባቢ ላይ ነው በቃ ሲመታኝ ወደኩኝ። ራሴን አላውቅም ነበር። ከዛ በኋላ ከደበደብኩበት አምስት ስድስት ሆነው ናቸው። እኔን አታውቀኝም፣ በቃ ሌላ ሰው ሊሆነብኝ። እኔ ያ ጓደኛ አብሮ የበላን አብሮ የጠጣን እንጂ ያ አልመሰለኝም። ከዛ በኋላ እንደዛ አድርጌ እዚህ ጋር ሲመጣ አይኔን በብረት እዚህ ጋር እጄ እንደምታዩት እዚህ አካባቢ ፈነካ